መጀመሪያ እንግዲህ ኢቢኤስ ቲቪ ስላስፎም መሸሻሞት ያወጣውን ዜና ሰምተን እንመለስ። ወንድማችንና የሥራ ባልደረባችን አስፋው መሸሻ ባደረበት ህመም በክምና ሲታገዝ ቆይቶ ከዚህ ዓለም በሞት ተለይቷል። የጣቢያችን የኢቢኤስ ቴሌቪዥን ማኔጅመንትና ሰራተኞችም ባንጋፋው የሬዲዮና ቴሌቪዥን ፕሮግራም አዘጋጅና አቅራቢ አስፋው መሸሻ ህልፈተ ህይወት የተሰማን ጥልቅ ሀዘን እንገልጻለን። አስፋው መሸሻ ረጅም አመታትን በተሻገረ አገልግሎት በጣቢያችን የኢቢኤስ ቴሌቪዥን ይተላለፍ በነበረው ኑሮ በአሜሪካ ከተሰኘው ፕሮግራም እስከ ውድን በኢቢኤስ መሰናዶ ድረስ በብዙዎች ዘንድ ተወዳጅነትን ያተረፈ ባልደረባችን ነበር። በልፈተ ህይወቱ የተሰማንን ልባዊ ሀዘን በድጋሚ እየገለጽን ለቤተሰቦቹ፣ ወዳጅ ዘመዶቹ፣ አናቂዎቹና የሙያ ባልደረቦቹ ሁሉ መጽናናትን እንመኛለን ብሎ እንግዲህ ኢቢኤስ ቲቪ ተናግሯል። አስፊዬ እንዴት ነው? ይሰማሃል? በጣም አሪፍ ነኝ። ይሰማሃል? አዎ፣ በጣም ዳሪ። እንዴት ነው አስፊዬ? ደህና ነህ? ሰሞኑን እንኳን ትንሽ አሞኝ ነበር፣ ዛሬ ዳሪ። ሰላም ቤተሰብ፣ እንዴት ናችሁ? እጅግ የሚያሳዝን ዜና ሰምቼ ነው። በጣም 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 ነው ያዘንኩት። ኢቢኤሱ አስፋው መሸሻ አርፏል እና በጣም በጣም ያሳዝናል። በጣም ብዙ ወዳጆች፣ በጣም ብዙ አድናቂዎች ነበሩት፣ ግን ወደ እግዚአብሔር ሄዷል። እግዚአብሔር አምላክ ለሚወዱት ለሚያከብሩት ይህ ነው መልካሙን ሁሉ አመኛለሁ። እንግዲህ ህይወት እንደዚህ አንተ ስትል ልጆች እኛ ልንላ ቤት እየጠበቅን ነው። ፈጣሪ እንዲምርህ ድነህ እንድመጣ እየጸለይን ነው ጠዋትና ማታ። እባክህ ድነህና አይኔን ለማየት በጣም ጓጉቻለሁ። ህፃናት በሙሉ በጣም ናፍቀውሃል። ፈጣሪ እንዲምርህ ይጸልዩልሃል። ያስከብደ ወይ ወይ አስፍዬ ልብ ሰባሪ ዜና ሰምተው ከያሉበት ወደ ኢቢኤስ ስቱዲዮ የተሰባሰቡት መላው የሥራ ባልደረቦቹ ቢሮአቸው እንደ ከዚህ ቀደሙ በጥሩ ድባብ አልነበረም የተቀበላቸው። ይሁን ስቱዲዮም ላይ የሚታየው ድባብ እጅግ ልብ ሰባሪ ነበር። አስፋው መሸሻ ህክምናውን ሲከታተል በቆየበት ዋሽንግተን ዲሲ በሚገኘው የጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ቅዳሜ ሌሊቱ 9 ሰዓት ላይ ነበር ከዚህ ዓለም ድካም ማረፉ የተሰማው። ከመወለድ በላይ አስተሳስሮ አቆራኝቶናል ሰለዩ ማ